يا توددتوا أدمجتوا قدم مسيلن دجلس كلاتشو زاري هي من نورا ويا مدانة أزوات لاينو بمدانة أزوات يتفطر هاب تاتشلا يتسرو بركات تاتنات النمر مروش تشالو نزيد تنات النمر مروش دمو وده برة تسبو يدر سوزن دكشيل فلا يتسنيو يتنات النمر مر عندهم عدد ديسكين يتوتشن تكرة تدرجو بمسرات FM عندما تو أنترنت باند لا يميك أربعون برنامجين يسرال مالتنو وهاجراتشن كسدست شي بلاي يا أزوات أين توجه من راتجون رجعوتشين أجرونال كان نزيوس تدقمو عصر أولاد بمتو يميهونوت بيتو بيوس بيتشا يمي جنيو مهناتجون تناتوجهم رجعوتشين من أجرونال بزيزوريا بركاتا تناتنا مرمروتشن ده تسرو ميت توقال جنيتوجهم مالو بكفتني عيت مرتقو عماتنا هي تنات معكلات انديوم بقلة سبوش درجة بيهون مالتنا كادم بيين دقلس كلاتشو زاري ودا إتوبيا بزهايوت إنستيتيوت وصداتشو هلو بركاتا يتناتنا مرمر سراوشي ميكانا ونبت تاقوامنو بمدانيتنا بأسواتلاي بزيزوريا تالاكيالة وكات انديهم دقمو مرمروشن بمادرقية ميتاوكوت دكتر تسفاي عواس يزاريو پروغراماتشن انقدانا اتشو كساتشو قاكو ايتان نارجالن بزرفوم يا مدانيت اسوات بروجكت وان ناس تباباري بمون يسارالو بتاليا يوزر فوچملا ياتنو اتشون تناتوش تملكي تشالو ودقزي اتشون سووتو بزيو يتلاي لمسات الفكاد انياس الونو بادماجو تشي سمامي سجنالو يا مدانيت اسوات يمي بالوت من مندن ناتشو يميل تياكي بي نسا بزي لاي دقمو بوان نانت يه conservation ويم دمو تبك علاي نو በዋናነት እየሰሩ ያሉት ይሄንን ሐሳብ እንዴት መግለጽ ይቻላል ለሀገራችን ካለው ነገር አንጻር ምን ጥቅም ያስገኛል በዚህ ጥያቄ እንጀምር ዶክተር ከሼልፍ ላይ በብስራት FM 101.1 ሬዲዮ ላይ የሚቀርብ አጠር ላለ መልእክት 8487 ይጣቀሙ ከሼልፍ ላይ ከሼልፍ ላይ እሺ እንግዲህ የመድኃኒት ጽዋትን በሁለት መልኩ ማየት ይቻላል አንደኛው የመድኃኒት ጽዋት በ ማህበረሰብ ደረጃ በእያንዳንዱ ቤት በእያንዳንዱ ግለሰብ ለግለሰብ የሚወሰደውን መውሰድ ይችላል ይሄ ማለት በማህበረሰብ ወይም ደግሞ በህዝብ ዕውቀት ውስጥ የሚገኙ የመድኃኒት ጽዋት ብለን ልንጠቅሳቸው እንችላለን በየቤታችን እያንዳንዳችን የምንወስዳቸው ወይም ደግሞ እናቶቻችን ወይም ወንድሞቻችን እህቶቻችን ወይም አባቶቻችን የሚሰጡን በህዝብ ዕውቀት ሁሉም ሰው የሚያውቀው አይነት የመድኃኒት ጽዋት አሉ ማለት እንችላለን ሁለተኛ ደረጃ ደግሞ በአዋቂዎች ብቻ የሚሰጡ የመድኃኒት ጽዋት አሉ። ይሄ ማለት የባህል መድኃኒት አዋቂዎች ብቻ የሚሰጡት የመድኃኒት ጽዋት አይነቶችን ለመጥቀስ ነው። የባህል መድኃኒት አዋቂዎች ሚስጥራዊ በሆነ መልኩ የሚሰጡት ሲሆን በሚስጥር የተያዘ ማህበረሰቡ ወይም ብዙ ሰዎች የማያውቁት አይነት ነው ማለት ይችላል። ስለዚህ የመድኃኒት ጽዋት የምንጠቀማቸው የመድኃኒት ጽዋቶች በሁለት ከፍሎ ማየት ይችላል በዚህ መልኩ። ሚስጥራዊ ሲሉ አንዳንድ የባህል ህክምና ሰዎች ሚስጥራዊ አድርገው ብዙ ሰው ካወቀው የመዳኒት ይራክሳል በሚል አስተሳሰብ ብዙ ሰው እንዳያውቀው ይደረጋል ይሄ ነገር ላይስ እንዶ ማየት የሚቻል ነገር ካለችን ሐሳብን በለና ወደ ሌላ ሐሳብ እንሂድ አንድማው ይራክሳል የሚል እምነት አላቸው ማለት ብዙ ሰው ካወቀው ብዙ ሰው ከተጠቀመው ፎባሽነቱ ይቀንሳል የሚል እምነት አለ ሚስጥራዊነቱ ግን በዚህ ብቻ ያቆም እንደሚታወቀው መድኃኒት ጽዋት በህክምና በዘመናዊ ህክምናም ቢሆን በአግባቡ ካልተወሰዱ ማለት ይሄ መላመድ አንዱ የመላመድ ነው ሁለተኛው ደግሞ የገዳይነት ባህሪ ያላቸው ፈዋሽነት ባህሪ እንዳላቸው ሁሉ የገዳይነት ባህሪ ያላቸው በልኩ ካልተወሰዱ ስለዚህ ሰዎች በጥንቃቄ ጉድለት የሰው ህይወት ሊያጠፋ ስለሚችል በሚስጥራዊነት የሚያዘው አንድም ለዚህ ነው አንድም ከልክ ያለፈ ወስዶ የሰው ህይወት እንዳይጠፋ ሌላው ደግሞ ኃላፊነት የጎደለው ሰው እጅ ገብቶ የሰውን ህይወት እንዳይቀጥፍ በሚል ነው ሚስጥራዊ የሚሆነው ለከመርከስ ብቻ አይደለም ማለት ነው የተወደዳችሁ አድማጮች ዶክተር ተስፋዬ አዋስ በኢትዮጵያ የብዛህዮት ኢንስቲትዩት የመዳኒት እጽዋት ፕሮጀክት ዋን አስተባባሪ ናቸው ከሳቸው ጋር ነው ቆይታ ያደረግን ያለነው ያውራንም እንገኘው በኢትዮጵያ የመዳኒት እጽዋት ላይ መሰረት ባደረገ ነው ይህን መሰል ጥበቃ በብዛህዮት ውስጥ በብዛህዮት ኢንስቲትዩት ውስጥ ለማድረግ እየተሞከረ ያለው ሂደት ብዙ ለውጥ ያመጣ ይመስለኛል ብዙ የተሰሩ ስራዎችም ባንዳንድ መረጃዎች ላይ የሚታይ ይመስለኛልና
ለቀጣይ ለምርምሩ ዘርፍ ለህክምናው የምርምር ዘርፍ የሚኖረው ፋይዳ ምንድነው የሚል ጥያቄ ምናልባት ቢነሳ እንዴት ለዚህ ሐሳብ አጋዥ ሆኖ መልስ መስጠት ይችላል? የመድኃኒት ጽዋት ለምርምር ሊውል የሚችለው በተለይ ፈዋሽነታቸው መጠናቸው በተለያየ ተቋማት በኢትዮጵያ በአዲስ አበባ ዩኒቨርሲቲ ፋርማሲ ትምህርት ቤት እንዲሁም ደግሞ በኢትዮጵያ የህዝብ ጤና ኢንስቲትዩት የሚሰሩ ሲሆን ኢትዮጵያ ብዝሃ ህይወት ያለበት ኃላፊነት እነዚህን እጽዋት እንዳይጠፉ እና ዘላቂነት ባለው መልኩ ጥቅም ላይ እንዲውሉ ህልውናቸው ተጠብቆ ከትውልድ ትውልድ እንዲተላለፉ ማድረግ ነው። የመድኃኒት እጽዋት የምንጠብቅበት ሁለት ዋና ዋና ዘዴዎች አሉ። አንዱ በዘቦታ የሚደረግ ጥበቃ ሲሆን አንዱ ደግሞ በኢዘቦታ የሚደረግ ጥበቃ ነው። ዘቦታ ስንል ባለበት ቦታ ባለበት ስነ ምህዳር ውስጥ ከተላዋጭ ስነ ምህዳር ጋር አብሮ እየተላመደ የሚኖርበትን ዘዴ ማለት ነው። ይህ ማለት የተመናመኑ የመድኃኒት እጽዋት እንዲያገግሙ የሚደረግበት ቦታ ማለት ነው በተፈጥሮ አካባቢያቸው። ኢዘቦታ ስንል ደግሞ ዘራቸውን ወይም ደግሞ የተዋለው አካላቸውን ወይም የመራቢያ አካላቸውን ሰብስበን ዘር ከሆነ በጂን ባንክ ውስጥ ጂን ባንክ ማለት እንግዲህ ማቀዝቀዣ ክፍል ሆኖ ከዜሮ በታች ከ10 ዲግሪ ሴንቲግሬድ ሲሆን እዚህ ውስጥ እንግዲህ መቀመጥ የሚችሉትን የብክለት ደረጃቸው እንደተጠበቀ ሆኖ መቀመጥ የሚችሉ ዘሮችን እርጥበታቸውን ቀንሰን በአሉሚኒየም ፎይል ወይም ከረጢት አሽገን በቀዝቃዛ ቦታ የምናስቀምጥበት ዘዴ ማለት ነው። ይህም እንግዲህ ምንድነው ዘር ለመብቀል 3 መሰረታዊ ነገሮች ስለሚያስፈልጉት ያንን እንዳያገኙ ክልክለን ማለት ነው። ዘር ለመብቀል እርጥበት ወይም ውሃ አየርና ሙቀት ይፈልጋል። ማቀዝቀዣ ውስጥ የምናደርጋቸው ሙቀቱን እንዳያገኙ ሲሆን እርጥበታቸው እንደምቀንስ ደግሞ ያው ውሃ እንዳያገኙ ሲሆን በአሉሚኒየም የምናሽጋቸው ደግሞ ከአየር ጋር ንክኪ እንዳይኖራቸው እንዲህ አይነት በማድረግ ለረጅም ዘመናት ማስቀመጥ ነው። በዚህ አይነት ሁኔታ በተለይ በኢትዮጵያ ብዝሃ ህይወት ኢንስቲትዩት ያለው ጂን ባንክ ውስጥ 39 ዓመታችን አሁን 39 ዓመት የተቀመጡ ዘሮች አሉ። ሌላው ደግሞ እንደዚህ ዘራቸውን በጂን ባንክ ውስጥ ማስቀመጥ የማይቻል ለምሳሌ አንዳንድ ዘሮች የእርጥበት መጠናቸው በሚቀነስበት ጊዜ የሚሞቱ አሉ። እነዚህን ዘሮች ደግሞ በመስክ ጂን ባንክ ላይ በመስክ ተክለን አሳድገን በህይወት እናቆይበት ዘዴ ማለት ነው። ቀጣይነት እንዲኖራቸው ማለት እንዲኖራቸው እና ለአጠቃቀምም ምቹ እንዲሆን ማለት ለምሳሌ ለማራባት ለምርምር የሚፈልግ ሰው የተለያዩ ከተለያዩ ስነ ምህዳር የተሰበሰቡ ዝርያዎችን አንድ ዝርያ ሆኖ ከተለያየ ስነ ምህዳር ተሰብስቦ አንድ ቦታ ሲገኝ ለምርምር ተለያይነቱን ለማየት ይጠቅማል። ባህሪያቸውም እንደዛው ከቦታ ቦታ ሊለያይ ስለሚችል የተለያየ ጠቀሜታ እንዳላቸው ምርምር ለማድረግ በዚህ አይነት መልኩ ለምርምር ዝግጁ ሆነው ይጠብቃሉ። ተመራማሪዎች በጠየቁ ጊዜ ከኛ አግኝተው ምርምራቸውን መቀጠል ይችላሉ ማለት ነው። በሀገራችን ደረጃ በርካታ እጽዋቶች እንዳሉ ነው መረጃዎቹ የሚነግሩን። ነገር ግን በመድኃኒት ነታቸው በቁጥር የሚታወቁ ናቸው። ይሄንን እንዴት ማየት ይቻላል? ሁለተኛ ደግሞ ባህላዊ ህክምና ዘርፍ አለ፣ ዘመናዊ ህክምና ዘርፍ አለ ወይ ምርምር ደግሞ አለ። እነዚህ ናቸው እነዚህን አይደንቲፋይ የሚያረጋጓቸው የመድኃኒት አይነቶች የመድኃኒት እጽዋት መሆናቸው የሚገልጻቸው ይሄ ነው። ይሄን እንዴት ማየት ይቻላል? እንግዲህ የመድኃኒት ባህሪ እንዳላቸው የሚገልጻቸው ማህበረሰቡ ነው። የተለያዩ ማህበረሰቦች ለዘመናት እነዚህን መድኃኒት እጽዋት ሲጠቀሟቸው ሲፈትኗቸው የቆዩ ናቸው። መድኃኒት እጽዋት ብለን የምንሰብስበን እኛ የምንጠብቀው የባህል መድኃኒት አዋቂዎች ወይም ማህበረሰቡ በመድኃኒትነት እንጠቀማቸዋለን ያላቸውን እጽዋት ነው። ያን ባህሪ የሚያውቀው እንግዲህ ማህበረሰቡ ነው። ከሰበሰብን በኋላ በተቻለ መጠን መረጃዎችን እስከ እውቀቱ ዘሮችን ብቻ ሳይሆን እውቀቱንም ጭምር ከሚበቅሉበት አካባቢዎችም ጭምር መረጃ እንሰበስባለን። ለተመራማሪው ስንሰጥ እንግዲህ ያንን መረጃ ጭምር ነው የምንሰጠው። ፈዋሽነታቸው፣ ደህንነታቸው እንግዲህ የሚያጠኑ ሰዎች ያንን እንደመነሻ ወስዶ ሊቀጥሉ ይችላሉ የሚል አስተሳሰብ ይዘን ነው ጥበቃውን የምናካሂደው። ስለዚህ ትኩረቱ ሙሉ በሙሉ ወደ ባህል ያተኮረ ነው ማለት ነው። ባህላዊ ህክምና ላይ ነው ትኩረቱ ማለት ነው። በዛ ዘርፍ ላይ የሚገኙ ዳታዎችን መረጃዎችን ነው የሚያማክለው። አዎ፣ መሰረቱ የኢትዮጵያ የባህል ህክምና ነው የሚሆነው። ወደ ዘመናዊ ሲመጣ ከዛ ለዘመናዊ የሚጠቅሙ ሊኖሩ ይችላሉ። ለምሳሌ በሀገራችን መብቀል የሚችሉ
የእጽዋት አይነቶች ሊኖሩ ይችላሉ የህክምና እጽዋት አይነቶች ነገር ግን በውጭው ዓለም ደግሞ የተለመዱ ለተለያዩ ህመሞች ፈዋሽነታቸው የተረጋገጠ ይሆኑና በዛስ የታወቁት ቢኖሩ እንደዚህ አይነት የሚጠበቃ ነገር አይደረግም እንግዲህ እናደርጋለን ማለት በሀገራችን ውስጥ መተው እኛ ጋር ባይኖሩም ተላምደው ከረጅም ጊዜ በኋላ ከማህበረሰቡ ተላምዷቸው እንደመናይት የሚጠቀምባቸው ከውጭ የገቡ እጽዋትን በተመሳሳይ መልኩ እንጠብቃለን አሉ ደግሞ እንደዚህ አይነት እጽዋቶች ለምሳሌ ትንባሆ መጥቀስ ይቻላል ትንባሆ ያው ለማጨስ ብቻ ነው ግን መስላል ግን ለመላይትነትም ይውላል ትንባሆ አገራችን ከገባ ወደ 500 አመት ነው በ500 አመት ውስጥ ተላምዶ ለተለያዩ በሽታዎች የተለያዩ ማህበረሰቦች ሲጠቀሙበት እንመለከታለን ስለዚህ ትንባሆ እንግዲህ በጨስነቱ በማጨስ በማነቃቃት ብቻ ሳይሆን በተለያየ መልኩ በመድኃኒትነት ስለሚውል ከውጭ የመጣ ነው ያለ ነው ስለዚህ እሱንም ቢሆን እዚህኛ ሀገር ተላይነትን ስላዳበረ ወይም ስላለው ሰብስበን እሱንም እናስቀምጣለን ለተጠቃሚዎችም እናሰራጫለን ማለት ነው የተወደዳችሁ አድማጮቻችን ከሼልፍ ላይ የተሰኘውን ፕሮግራማችንን በብስራት ኤፍኤም 101.1 ሬዲዮ ላይ ያደመጣችሁ ትገኛላችሁ በመላ ዓለም ደግሞ www.bisratefm.com ላይ እንደመጣለን ሐሳባችሁን 0927350035 ላይ የደወላችሁ ነገሩን ከሼልፍ ላይ የተሰኘው ፕሮግራማችን ጥናትና ምርምርን እንዲሁም አዳዲስ ግኝቶችን ማዕከል አድርጎ በአይነቱና በይዘቱ ልዩ ሆኖ የተቀረጸ ፕሮግራም ነው እንግዲህ አብራችሁን እስከቆያችሁ ድረስ ምርጥ ሐሳቦችን በዚህ ሰዓት ታገኛላችሁ ማለት ነው እኔ ዓለም ሰገድ አበበ ያስተናገድኳችሁ አብራያችሁ ቆያለሁ ከእንግዳችን ጋር ያለው ቆይታ ይቀጥላል የተወሰነ ሐሳብ ልበላችሁና ሙዚቃ ጋር አጠር ያለ ሙዚቃ ጋብዛችኋለሁ ከዛም ከእንግዳችን ጋር ተመልሰን እንገናኛለን በዓለም አቀፍ ደረጃ 85% የሚሆነው የዓለማችን ህዝብ ይላል ባህላዊ እጽዋቶችን እንደሚጠቀም መረጃዎች ይነግሩናል በተጨማሪም ለተለያዩ በሽታዎች የሚውሉ ዘመናዊ የመድኃኒት ፋብሪካዎች የቀመማ ስርዓታቸው በአብዛኛው በመድኃኒት እጽዋት ላይ መሰረት ያደረገ ነው ይሄ ደግሞ በጥናቱ ላይ እንደሚመለከተው 25% እንደሚሸፍን ነው በተለይ አሁን በኤችአይቪ ኤድስ የመድኃኒት ግኝት ምርምር ላይ ከፍተኛ ገባቱን ያገለግላል በካንሰር በክሮኒካል የሚባሉ እጅግ ሰዎችን የሚያጠቁ የበሽታ አይነቶችም ሜዲሲናል ፕላንት በሚባሉት ገባትነት ጥናትና ምርምር ይደረግባቸዋል ለዛም ደግሞ መፍትሄ የተገኘባቸው በርካቶች ናቸው ከበሽታዎች ለመዳን እነዚህ ሜዲሲናል ወይም ደግሞ መድኃኒታማ እጽዋቶች መሰረት ተደርገው አገልግሎት እንደሚሰጡ ይነግራናል ሳይንሱ በተጨማሪም እንደ ሳይንሳዊ ጥናትና ምርምሮች ዘገባ በኢትዮጵያ ከ6500 በላይ እጽዋቶች መኖራቸውን ከነዚህ ውስጥ ደግሞ 12% የሚሆኑት በኢትዮጵያ ብቻ እንደሚገኙ ጥናታዊ መረጃዎቹ ይጠቁሙናል 1000 የሚሆኑ በኢትዮጵያ ውስጥ ከፍተኛ ጥናትና ምርምር የሚያስፈልጋቸው መድኃኒታማ እጽዋቶች መኖራቸው ይጠቆማል ዘ ጆርናል ኦፍ ኢትኖ ባዮሎጂ ኤንድ ኢትኖ ሜዲሲን በሚል ርዕስ የተጻፈ ጽሑፍ ላይ በትግራይ በሚገኙ 18 ቀበሌዎች ላይ በተደረገ ጥናት ከ114 የማያንሱ እጽዋቶች ለአካባቢው ህብረተሰብ ለእንስሳትና ለሰዎች መድኃኒትነት እያገለገሉ እንደሚገኙ ተመልክቷል እንግዲህ ይሄንን እንደ ምሳሌ ተወሰደበት ነገር ምንን ይነግረናል በተለያዩ የኢትዮጵያ ክልሎችና አካባቢዎች ኢንደሚክ ወይም ደግሞ በኢትዮጵያ ብቻ የሚገኙ በተጨማሪም ደግሞ በሌሎች አካባቢዎች የሚገኙ ኢትዮጵያ ውስጥ ደግሞ በከፍተኛ ሁኔታ የእጽዋት ዝርያዎቹ የሚገኙባቸው ቦታዎች መኖራቸውን መረጃዎቹ ይነግሩናል እንግዲህ ይሄንን ስናይ ኢትዮጵያ ሀገራችን ምን ያህል ለዚህ ኢንዱስትሪ ለመድኃኒት ኢንዱስትሪ ወይም ደግሞ ለህክምናው ዘርፉ አስተዋጽኦ ሊደረግባቸው የሚችሉ በርካታ እጽዋትን በተፈጥሮ ይዛ የተገኘች ሀገር መሆኗን ይጠቁመናል የተወደዳችሁ አድማጮች ሙዚቃ ድምጡ ከዛም ከእንግዳይ ጋር ተመልሰን እንገናኛለን ሐሳባችሁን በ0927350035 ላይ ደውላችሁ ንገሩኝ አጠር ያለ መልእክት ደግሞ 8487 ላይ መጻፍ ትችላላችሁ ከሼልፍ ላይ የተሰኘውን ፕሮግራማችንን በብስራት ኤፍኤም 101.1 ሬዲዮ ላይ በመላ ዓለም ደግሞ www.bisratefm.com ላይ ታደምጣላችሁ ማለት ነው ዶክተር ተስፋዬ አዋስ የዛሬው የፕሮግራማችን እንግዳ ናቸው የዶክትሬት ዲግሪያቸውን ያገኙት በ
ኦስሎ ዩኒቨርሲቲ በ2007 ነው በፈረንጆቹ አቆጣጠር plant diversity in western ethiopia ecology and ethnobotany and conservation በሚል ነው እንግዲህ ተያያዥ የሆነ ነገር ነው አሁን የተመደቡበት ነገርና እየሰሩ ያሉትም ነገር በዚሁ በጥበቃ ላይ ነው ስለዚህ ያጠኑትም ጥናት የማያያዝ ነገር አለውና ጥናቶች ላይ ይሄንን ነገር ለማየት የሞከሩበት ሁኔታ የለም እናልባት መመረቅ እንግዲህ የመመረቂያ ስራዬን የሰራሁት በምዕራብ ኢትዮጵያ በቤንሻንጉል ጉሙዝ ነው እዛ አካባቢ የሚገኘው የተፈጥሮ ደን ምን ይመስላል ማህበረሰቡ ደግሞ እዛ አካባቢ የሚገኘው የበርታና የጉሙዝ ማህበረሰብ ምን ምን ተክሎችን ለተለያዩ ባህላዊ ጠቀሜታ ያውላሉ እነዚህ ደግሞ እንዴት እየተጠበቁ ነው የሚለውን ነው የሰራሁት ያን ቦታ የመረጥኩበት ምክንያት በኢትዮጵያ በ1993 የወጣው የገጠር ልማት ስትራቴጂ ላይ በምዕራብ ኢትዮጵያ የሚገኙ ሰፋፊ ቆላ ቦታዎች ሀገራችን ወደፊት የኢኮኖሚ ማዕከል ይሆናሉ የሚል አስተሳሰብ ነበረውና በሌላ መልኩ ደግሞ በ1992 ዓመተ ምህረት እንደ አውሮፓ አቆጣጠር የኢትዮጵያ መንግስት ለዩናይትድ ኔሽንስ ያቀረበው የአካባቢ ሪፖርት ላይ እነዚህ ቦታዎች 60% የደን ሽፋን እንዳላቸውና እንዳልተጎዱ ይጠቅሳል ማየት የፈለኩት እነዚህ ቦታዎች ከመጎዳታቸው በፊት ወደ ኢኮኖሚ ማዕከል ሲለወጡ ያው በዛው መጥፋቱ አይቀርም በተለይ እጽዋቶቹ ምን ይመስላሉ ቀድመን የትኞቹን አካባቢ ብንጠብቅ ነው ተላይነቱን መጠበቅ ምን ይችላል የሚለውን ሐሳብ ይዤ ነው ወደ ጥናቱ የገባሁት በዚህም የተነሳ በተለይ አሁን ህዳሴ ግድብ በሚሰራበት አካባቢ በዛን ዘመን ማለት ሐሳቡ እኔ እርሻ ነው ይሆናል ብዬ አስቤ ነበርው አሁን ግን የሆነው ሌላ ነው የህዳሴ ግድብ ግንባታ ከዛ ጋር ይሄዳል ስለዚህ አሁን የዛን አካባቢ ተላይነትና ሌሎች በዛ አካባቢ ደግሞ ተላይነት በብዛት ያለባቸው ቦታዎች ለመለየት ይቻልንበትና በተለይ በመድኃኒት እጽዋት ፕሮጀክት አሁን እኔ በማስተባብረው የመድኃኒት እጽዋትን ለመጠበቅ በዘቦታ ለመጠበቅ ቦታ ሲመረጥ ይሄን ጥናት መሰረት በማድረግ የአንበሳ ጫካ በአሶሳ 23 ኪሎ ሜትር አካባቢ የሚገኝ ነው በዛ በህዳሴ ግድቡ ተፋሰስ ላይ የሚገኝ ነው ያንን ለመምረጥ የቻልነው በዚህ በተደረገ ጥናት ነው ግዜ ያ ቦታ ተጠብቆ አንደኛ ተፋሰሱም ይጠበቃል ሁለተኛ ደግሞ የመድኃኒት እጽዋቶችም በዛ አካባቢ ይጠበቃሉ ደኑም ይጠበቃል ተላይነቱም ደግሞ ከታችኛው አሁን ልማቱ ከሚያጠፋው የበለጠ ተላይነት ያለው ነው ሆኖም ግን ልማቱ የሚያጠፋውንም ሰብስበን እዛ አካባቢ በመስክቲን ባንክ በመጠበቅ ላይ እንገኛለን ምክንያቱም ተላይነታቸው ከፍተኛ ስለሆነ ምንም እንኳን በኢትዮጵያ ውስጥ የሚገኙ እጽዋት በዛ አካባቢ ባይኖሩም በተለይ በዳሴ ግድቡ አካባቢ ባይኖሩም በዚህ በአንበሳጭ አካባቢ ደግሞ በኢትዮጵያ ውስጥ ብቻ የሚገኙ እጽዋት ስለሚገኙ እዛ በዘቦታም በኢዘቦታም ሰብስበን ለመጠበቅ ጥረት በማድረግ ላይ እንገኛለን በዚህ ፕሮጀክት አማካይነት ምናልባት ሳያስቡትም ሆነ አስበው ጥሩ ነገር በዚህ ነገር ላይ አስተዋጽኦ ለማድረግ የሰሩት ጥናት ወነ ለመናገር እኔም ኢንተርኔት ላይ የተመለከትኩበት ነገር ነበረ ስለዚህ ከዛ ጋር አያይዤ ይህን ጥያቄ ማቅረቤ ለዛ ነው እንግዲህ በ1993 ነው መጀመሪያ በቤንሻንጉል ጉሙዝ ጥናቱን የጀመርኩት በ2000 ዓመተ ምህረት ጨርሼ ትምህርቴን ወደ አዲስ አበባ ወደ ኢትዮጵያ ከተመለስኩ በኋላ ማለት በ2007 ማለት እንደ አውሮፓውያን አቆጣጠር በ2010 የህዳሴ ግድቡ በሚጠናበት ጊዜ ይሆናል ወይ ወይም የሁነት ጥናት ሲደረግ የሚፈልገው የነበረው እጽዋትን መለየት የሚችል በተለይ በቤንሻንጉል አካባቢ የሚገኙ እነዚህ ቅጠላት ሰፋፊ የቆላ ተክሎችን ሄሊኮፕተር በ50 ሜትር እየበረረ በሄሊኮፕተር ሆኖ ከላይ ወደ ታች እጽዋቶችን ሊለይ የሚችል ማን ነው ተብሎ ሲፈለግ በጥቆማ ወደ እኔ መጡ። ከዛ እኔም ያው ተባባሪነቴን ገለጽኩላቸው። እንግዲህ ያኔ ቀደም ሲል መንገድ ባልነበረበት ጊዜ 70 ኪሎ ሜትር በአህያም በእግርም ሄደን ነበር የሰራነው ያን አካባቢ ያሰስነው። እንግዲህ እድሉን ሳገኝ ደግሞ በሄሊኮፕተር
በሩ ያንን በግር መከራየንበትን ቦታ በቀላሉ ስናየው በጣም ደስታ የተሰማኝ ቀን ቢኖር የዛን ቀን ነው ማለት ይችላል። ስለዚህ የህዳሴ ግድቡ ደግሞ የሁላችንም ምልክት ሆኗል። ስለዚህ ዛ ላይ ተሳትፎ ማድረግ ራሱ ያለው ነገር ራሱ በጣም ያስደስት ይመስለኛል። አይ ያ ምን ያስደስታል? ያ ሁነቱን ካጠናን በኋላ ያው ይሆናል ወደሚለው ማጠቃለያ ከተደረሰ በኋላ ዝርዝር የስነ መዳር ጥናት መደረግ ነበረበት። አሁንም በድጋሚ ያንን እድል አግኝቼ እንግዲህ ስነመዳሩን በተለይ ተርስቴሪያል ኢኮሎጂ የሚባለውን ፓርት ወይንም ደግሞ የባካብ የሚገኘውን የደን ስነመዳር ወይንም ደግሞ የተፈጥሮ ጽዋት ስነመዳር ለማጥናት እድሉን አግኝቻለሁ። እንግዲህ አሻራይን አሳርፍ ያለው ይሄ ኩራት ይሰማኛል። ናቶት ላይ በአብዛኛው አካተውታል ወይ ያለፉትና አሁን ይሄ እድል ሲያገኙ ደግሞ ካጠኑ በኋላ ያዩት ነገርስ እንዴት ነው? ይመሳሰላል ወይስ የተለያየ ነገር ሆኖ አገኙት? የተለየ ሆኖ አላገኘሁትም። ደስ ያለኝ በመሬት ያጠናሁትን ከሰማይ ማረጋገጥ መቻሌ ነው። ኦኬ። ስንት ጊዜ ወሰደ? ያ ይሄኛው አሁን ለምሳሌ በኦስሎ ዩኒቨርሲቲ ይሄን መመረቂያ ስራውን ሰርተዋል። እንግዲህ በኢትዮጵያ ዳይቨርሲቲ ፕላንት ዳይቨርሲቲ ኢንቨስተር ኢትዮጵያ በሚለው ላይ ማለት ነውና ምን ያህል ጊዜ ወስዷል? ያኛውስ ይሄስ አባይ ከህዳሴ ግድቡ ጋር በተገናኘ የተሰራው ጥናት ላይስ ምን ያህል ጊዜ ወስዷል? ይሄን ያህል ጊዜ ለማለት ይከብደኛል። ምክንያቱም ጥናቱን የጀመርኩት ቀደም ብዬ ነው፣ በ1993 ነው። ትምህርት የጀመርኩት ደግሞ በ1996 ነው። መረጃው ቀድሞ እየሰበሰብኩ ነው ማለት ይቻላል። እና የጨረስኩት ጠቅላላ ለትምህርት ገብቼ ኦስሎ ወይም ኖርዌይ የቆየሁበት ጊዜ ጠቅላላ 3 አመት ሲሆን ለምርምር 2 ጊዜ ያህል ለሁለት ወር መጥቻለሁ። የህዳሴ ግድቡን ጥናት በተመለከተ ግን የመጀመሪያው ይሆናል የሆነቱ ጥናት የመጀመሪያው የአምስት ቀን ጥናት ነበረ። ቀጥሎ ደግሞ ከአንድ ወር በላይ የፈጀ የመሬትም እንደገና አሳሳተ በተጨማሪም አድርገናል። ምክንያቱም ግድቡ ያለበትን ብቻ ነው ለማሰስ ጥረት ያደረግነው የሞከር ነው በድጋሚ ማለት ነው። ስለዚህ የተለየ ነገር አላገኘሁበትም። ተላይነቱም ያው ወይም በኢትዮጵያ ውስጥ የሚገኙ ጽዋትም እዛ አካባቢ የሉም። ስለዚህ እንደ ስትራቴጂ ያደረግነው ምንድነው እነዚህን ተክሎች በሙሉ ሰብስበን ተላይነታቸውን በሚወክል መልኩ አውጥተን ለመትከል ጂን ባንክ እንዲገቡትን ደግሞ ጂን ባንክ ውስጥ እንዲገቡ ነው ያደረግነው። ምክንያቱም በኋላ ተክሎቹ ሲጠፉ መልሰን ስለማናገኛቸው ከመጥፋታቸው በፊት መውሰድ ያለብን እርምጃ ወስደናል። አሁንም ግድቡ እስከሚያልቅ ድረስ መሰብሰቡን በየአመቱ እንቀጥላለን። በጣም ደስ ይላል። ውድ አድማጮች እንግዲህ እንደሰማችሁት ተገቢውን የጠናት ሰው በተገቢው ቦታ ማግኘት ራሱ በጣም ደስ የሚያሰኝ ነው። ከሼልፍ ላይ በጥናትና ምርምሮች እንዲሁም በአዳዲስ ግኝቶች ዙሪያ የሚቀርብ በአይነቱና በይዘቱ ልዩ የሆነ ፕሮግራም ከሼልፍ ላይ በከፍተኛ የትምህርት ተቋማት የጥናት ማዕከላት እንዲሁም በድርጅቶችና በግለሰቦች የተጠኑ ጥናቶች ይስተናገዱበታል። ከሼልፍ ላይ እንግዲህ ጥናትና ምርምሮች ሲደረጉ በእናንተ ተቋም ውስጥ ዋናው ጥበቃ ማዕከል ያደረገ ነው የሚል ነው። እንግዲህ ይሄ ጥበቃ በሚደረግ ሰዓት የጄኔቲክ ሀብታችንን ከስርቆት ለመጠበቅ የሚኖረው ፋይዳ ምንድን ነው? እዚህ ጋር እንዴት ነው ይሄ ነገርስ አብሮ ተያይዞ የሚሰራው የሚለው ነገር ጥንቃቄ ከማድረግስ አንጻር ይሄ እንደ ፕሮጀክት እየተሰራ ያለው ነገር ምን ፋይዳ ይኖረዋል? እንግዲህ የመድኃኒት ጽዋት ጥበቃ ፕሮጀክት ከመድኃኒት ጽዋቶችን ከመጠበቅ በተጨማሪም ስርቆቶችን፣ የባህላዊ እውቀቶች ማህበረሰቡ ሳያውቃቸው መድኃኒቱንም ይሁን እውቀቱን ጥቅም በማያገኝበት መልኩ ከእጁ እንዳይወጣ የተለያዩ ስልጠናዎችን እንሰጣለን። የምንሰጠው ስልጠና አንድም ዛይወት መጠበቅ፣ በዘላቂነት መጠቀም፣ ከሚገኘውም ጥቅም ደግሞ ፍትሃዊ ጥቅም መጋራት የሚለውን አላማ ማህበረሰቡም የአካባቢው መስተዳድር አካላት በሙሉ እንዲረዱት ማድረግ ነው። ይህም የሚነሳው እንግዲህ ከዓለም አቀፍ ስምምነቱ ይሆናል። ቀጥሎ ደግሞ ኢትዮጵያ የብዝሃ ሕይወት አርክቦት እና ጥቅም ተጋሪነት ሕግ አላት። እንዲሁም ደግሞ የማህበረሰብ ሕግን ለመጠበቅ የወጣ ደንብም አለ። እነዚህን ደንቦችና ዓለም አቀፍ ሕጎች
ማህበረሰቡ በተለይ ከክልል ጀምሮ እስከ ቀበሌ ድረስ ያሉ አማራራ አካላት እንዲያውቁት የተለያዩ የአቅም ግንባታ ስራዎችን ባለፉት 2 አመታት ስንሰራ ቆይተናል። እንግዲህ ፕሮጀክታችን 2 አመት ይቀርዋል፣ 1 አመት ተኩል ይቀርዋል ኦልሞስት። በሚቀጥሉት 1 አመት ተኩል ደግሞ ይሄንን አጠናክረን እንቀጥልበታለን። ፕሮጀክቱ በሚያልቅበት ጊዜ እንግዲህ ማንንም ማህበረሰብ ወይም አካባቢ መስተዳድር የማህበረሰቡ ዕውቀት ወይም የምናይ ጽዋት ፈቃድ የሌለው ሰው እንዳይሰበስብ የሚቆጣጠሩበት ስርዓት ይኖራል ወይም ህጉን ደግሞ በስራ ላይ ያውላሉ የሚል እምነት አለን። ከዚህ ጋር ተያይዞ ምናልባት በመዳኒት ኢንዱስትሪው ዘርፍ በርካታ በሀገራችን የተቋቋሙ የውጭና የሀገር ውስጥ የመዳኒት ፋብሪካዎች ሊኖሩ ይችላሉ ወደ ዘመናዊም ስንመጣ። ስለዚህ በቀጥታም ሆነ በተዘዋዋሪ የሀገር ውስጥና የውጭ ሀገር ግብዓቶችን ሊጠቀሙ ይችላሉ። ስለዚህ የኛን ሀገር ግብዓቶችን በመጠቀም የውጭ ምንዛሪንም በማስቀረት ረገድ ብዙ የሚፈታቸው ችግሮች አሉ። ስለዚህ ከመሰል ተቋማት ጋራ ተቀናጅቶ በመስራት ረገድስ ይሄ የፕሮጀክት ምን ያህል ይሄዳል የሚል ነገርስ? የመዳኒት ጽዋት ፕሮጀክት እንግዲህ 5 አላማዎችን ነው ይዞ እየሰራ ያለው። የመጀመሪያው ቀደም በሰፊ ያወራ ነው የመዳኒት ጽዋትን በዘቦታና በኢዘቦታ ለመጠበቅ የሚሰሩ ስራዎች ናቸው። ሁለተኛው ደግሞ መዳኒት ጽዋትን ጠብቆ በዘለቄታዊ መንገድ ለመጠቀም ፕሮጀክቱ ካለቀ በኋላ መምጣት ያለበት ፖሊሲና አደረጃጀት ምን ይመስላል የሚደረገውን የሚለውን ጥናት ማድረግና ሶስተኛው ደግሞ የመዳኒት ጽዋት የገበያ ትስስር መጠበቅ ብቻ ሳይሆን እንዴት አድርገን ነው ከነዚህ መዳኒት ጽዋት ከሚጠበቅባቸው ቦታዎች የሚገኙትን የመዳኒት ጽዋት ዘላቂ በሆነ መንገድ ከክልል ጀምረን እስከ ፌዴራል ድረስ አልፎም እስከ ዓለም አቀፍ ገበያ ድረስ እንዴት አድርገን እናስገባለን የሚለውን የምንሰራበት ሁኔታ አለ። አራተኛው ቅድም ያወራ ነው የአቅም ግንባታው ነው። በተለይ የመዳኒት ጽዋት እና የመዳኒት ጽዋት ጋር የተያዘ እውቀትን ስርቆት ለማስቀረት እና አምስተኛው ደግሞ የሚገኙትን ውጤቶች አግባብ ባለው መልኩ አድራይቶ ለሚመለከተው አካል የማሳወቅ ሪፖርት የማዘጋጀትን የሚጨምር ነው። ስለዚህ ከዛ ውስጥ አንዱ እንግዲህ የገበያ ትስስር የመፍጠሩ አንዱ አካል ነው አሁን የጠየቀኝ ማለት ነው። ስለዚህ እሱንም እየሄድንበት ነው ያለ ነው። እስካሁን በሞሪንጋ ላይ ሰርተናል። በተለይ ከኩሬደን አንስቶ እስከ አዲስ አበባ ያሉ ገበያ ድረስ ሞሪንጋ የሚሸጥበትን እና በተለይ አምራቹ ገበሬ ቀጥታ ተጠቃሚ የሚሆንበትን ማህበረሰቡ ደግሞ ትክክለኛ የሆነ የሞሪንጋ ቅጠል የሚያገኝበትን ስርዓት ለማፍጠር ነው እየጣርን ያለ ነው። ምክንያቱም አንዳንዶቹ የተለያዩ ቅጠሎችን ሳርም እየፈጩ ሞሪንጋ ነው ብሎ የሚሸጡበት ሁኔታ ስላለ ያ እንዳይፈጠር የገበያ ትስስር የመፍጠር ስራም ይሄ ፕሮጀክት እየሰራ ነው ያለው። ምናልባት አሁን የመድኃኒት እጽዋትን በብዙ መልኩ ሊተረጎሙ የሚችሉ ናቸው። በሀገራችን የስርጭቱ ምን ይመስላል? አሁን ለምሳሌ በርካታ የእጽዋት የመድኃኒት እጽዋቶች አሉ ብለን ልናነሳ እንችላለን። ስለዚህ ካነሳን ዘንድ ስርጭታቸው ምን ይመስላል? የት አካባቢ ነው በአብዛኛው የሚገኙት የሚለው ነገርስ? በተለይ ለገበያ የሚቀርቡት በኢትዮጵያ ደረጃ ለምሳሌ የአዲስ አበባን የመድኃኒት እጽዋት ገበያን ብናስስ በብዛት ለገበያ ላይ የሚቀርቡት ከቆላማ አካባቢ የሚመጡ እጽዋት ናቸው። ምንድን ነው የሚሉት የባለመድኃኒት አዋቂዎችም የተለያዩ አዋቂዎች በደጋ አካባቢ የሚበቅሉ እጽዋት ቦታው ቀዝቃዛ ስለሆነ ፈዋሽነታቸው እጅግም ነው፣ ቆላ ቦታ ያለው ሞቃትም ስለሆነ ነው የሚል ነው። ይሄ እውነትም ነው። ምክንያቱም በቆላ አካባቢ የሚገኙ እጽዋት የተለያዩ ንጥረ ነገሮችን በሙቀቱ ጋር በተያያዘው ውሃን ለማጠራቀም በሚያደርጉት ጥረት የተለያዩ ንጥረ ነገሮችን ወይም ውህዶችን በውስጣቸው ስለሚይዙ ፈዋሽነታቸው ወይም ደግሞ የመድኃኒትነት ተፈላጊነታቸው ይጨምራል። ስለዚህ የኢትዮጵያ ቆላማ አካባቢዎች ለመድኃኒት እጽዋት ምቹ ቦታ ናቸው ማለት እንችላለን። በተለይ ገበያ ላይ ከሚቀርቡት እንግዲህ አንዳንዶችን ለመጥቀስ ያህል በተለይ እጸ መናሂ ከምዕራብ ቆላማ አካባቢዎች ከቤንሻንጉል ጉሙዝ ከዴዴሳ ሸለቆ ከሚመጡ እጽዋት ውስጥ ይጠቀሳሉ። ሌሎችም እንደዚሁ ከባሌ ቆላማ ቦታዎች የሚመጡ አሉ። እንዲሁም ከአባይ ሸለቆ በተለይ በደብረ ሊባኖስ አካባቢ ከአባይ ተፋሰስ ጀማን ወንዝ ይዞ በርካታ የመድኃኒት እጽዋት በአዲስ አበባ ገበያ ላይ ሲሸጡ የምንመለከታቸው ናቸው። ከሼልፍ ላይ በብስራት ኤፍኤም 101.1 ሬዲዮ ላይ የሚቀርብ አጠር ላለ መልእክት 84 87ን ይጠቀሙ። ከሼልፍ ላይ
ከሼልፍ ላይ ምናልባት ከመንግስት ፖሊሲ እና ከወቅታዊ ጉዳይ ጋር አገናኝተን ይሄን ፕሮጀክት እንዴት መግለጽ ይቻላል? ወቅታዊ ፖሊሲዎችን ማዕከል ያደረገ ነው ወይ የሚለው ነገር ብናስብ እዚህ ጋር እንግዲህ በብዙ መልኩ ማየት ይቻላል። መጀመሪያው በተለይ አሁን ከመንግስት ፖሊሲና አሁን መንግስት እየተገበረ ካለበት ሜጋ ፕሮጀክቶች አንፃር በተለይ ከሃይድሮኤሌክትሪክ ጋር ተያይዞ የመድኃኒት ጽዋት የሚገኙባቸው ቦታዎች በዘቦታ ባሉበት ቦታ ስነምህዳራቸውን ስንጠብቅ አንድም የመድኃኒት ጽዋቶችን ቀጣይነትና ተከታታይነት የሚሰጡት ጥቅም ማረጋገጥ ይሆናል። በሌላ መልኩ ደግሞ ስነምህዳሩን በመጠበቅ የተፋሰሱ ስነምህዳር መጠበቅ በተለይ እነዚህ ግድቦቻችን በደል እንዳይሞሉ ከፍተኛ አስተዋጽኦ ያበረክታል። ስለዚህ እነዚህ በተለይ መንግስት ከያዘው የተፋሰስ ልማት አንፃር የመድኃኒት ጽዋት የሚኖራቸው ሚና ከፍተኛ ነው ማለት ይቻላል። በሌላ በኩል ደግሞ ድህነትን ለመቀነስ የተለያዩ የገቢ ምንጭ አማራጭ የገቢ ምንጭ ማምጣት አንዱ መንግስት በተለያየ ዘርፍ እየሰራበት ያለ ነው። በተለይ በአነስተኛ ንጥቃቅን ሰዎች እየተደራጁ የተለያዩ ስራዎችን እየሰሩ ሀብት የሚያፈሩበት ስርዓት መንግስት እየደበት ያለ ነው። በዚህ አንፃር እንግዲህ የመድኃኒት ጽዋት ገቢ ያላገኘንባቸው ስለሆኑ የገበያ ትስስር በመፍጠር በመሸጥ አርሶ አደሩ ወይም ደግሞ በደኑ ዙሪያ የሚገኙ የተለያዩ ባህል መድኃኒት ህክምና ላይ የሚሰሩ ሰዎች የተለየ ገቢ ወይም ተጨማሪ ገቢ የሚያገኙበትን ስርዓት እየፈጠርን ስለሆነ ከመንግስት ፖሊሲ አንፃር እንግዲህ ድህነትን ድል ከማድረግ አንፃር ጉልህ ሚና አላቸው የሚል ሐሳብ ነው ያለን። ለዚህም ድጋፍ የሚደረግልን በኢትዮጵያ ሳይንስና ቴክኖሎጂ ሚኒስቴር ስር የሚገኘው የኢትዮጵያ አምሮ ህብረት ጽህፈት ቤት በዚህ ዙሪያ በርካቶች የሚሰሩበት አንድ ፕሮጀክት እንዳለው አውቃለሁና የውቅና ሰርቲፊኬት ነው የምትጠቀሙት ወይስ እንዴት ነው ይሄን ነገር ሪኮግኒሽን ለመስጠት ባህላዊ የመድኃኒት አዋቂ ሰዎች ማለት ነው? ለባህል መድኃኒት አዋቂዎች እውቅና የመስጠት ስራ የብዛት ጥበቃ ኢንስቲትዩት አይሰራም። ግን ከባህል መድኃኒት አዋቂዎች ጋር የመድኃኒት ጽዋቶቹ እንዳይጠፉ የተለያዩ ስራዎችን በተለይ ሰብስቦ ለመጠበቅ በሚደረገው ጥረት ውስጥ ከፍተኛ አስተዋጽኦ ያበረክታሉ የነዚህ ባህል መድኃኒት አዋቂዎች። ግን ያው እውቅና የመስጠቱን ስራ እኛ አንሰራም፣ እነሱ ናቸው የሚሰሩት። ምን ያህል በፕሮጀክት ውስጥ አጥኚዎች ተሳትፈዋል የሚል መቼ ሲጠናቀቃል ፕሮጀክቱ? ከፕሮጀክቱ ምን ይጠበቃል? አሁን እንግዲህ አንድ ነገር ሲሰራ ደግሞ ብዙ ጣውረዶች አሉት፣ ቻሌንጆችም አሉት። እንግዲህ የችግሮችን የሚመፍቻ የራሱ ዘዴ አለ። ስለዚህ ይሄንንስ እንዴት ማየት ይቻላል? እንግዲህ እንደ ፕሮጀክት እንደ አንድ ጥናት ከወሰድን ይሄንን ማለት ነው። እንግዲህ ይሄ ፕሮጀክት የሚተገበረው በአራት ክልሎች ነው። አንዱ በባሌ ብሔራዊ ፓርክ ነው። አንዱ ሳይታችን ደግሞ ኩሬ ደን በማጎ ብሔራዊ ፓርክ ተፋሰስ የላኛው ተፋሰስ ላይ የሚገኝ ነው። ሁለተኛው ደግሞ በቤንሻንጉል ጉሙዝ በአንበሳ ጫካ በህዳሴ ግድብ የላኛው ተፋሰስ ላይ የሚገኝ ነው። ሶስተኛው ደግሞ በጣና ሐይቅ አካባቢ በዘጌ አካባቢ የሚገኝ ሲሆን እነዚህ አካባቢዎች ፕሮጀክቱ በሚያልቅበት ጊዜ የመድኃኒት ጽዋት በእያንዳንዱ አርሶ አደር ጓሮ የሚመረትበት ሁኔታ የሚጠበቅበት ሁኔታ የመስክ ጅን ባንኮች በእነዚህ ቦታዎች ይቋቋማሉ። የዘቦታ ጥበቃዎች ይቋቋማሉ። የእነዚህ የዘቦታ ጥበቃዎች አርሶ አደሮች የሚጠብቁበት ስርዓት ከመንግስት ተረክበው የሚያስተዳድሩበት ስርዓት ይፈጠራል። ይህን ደግሞ የሚከታተል በብሔራዊ ደረጃ እና በክልሉ ይህን ሊሰሩ የሚችሉ ባለሙያዎች እና መዋቅራዊ አደረጃጀት ይፈጠራል ብለን ነው የምናምነው። የገበያ ትስስር ይፈጠራል። እነዚህ ተደራጅተዋል። አሁን በድርጅታቸው አማካኝነት በአነስተኛ ጥቃቅን ብድር አግኝተው ራሳቸው ፕሮጀክቱ ካለቀ በኋላ የመድኃኒት እጽዋት ንግድ ውስጥ ይገባሉ የሚል እምነት አለን። በመጨረሻም የመድኃኒት እጽዋትና የባህላዊ እውቀት ስርቆት በእነዚህ አካባቢዎች አይሞክርም ወይም ደግሞ አይደረግም የሚል እምነት አለን። ስለዚህ ፕሮጀክቱ በሚቀጥለው አንድ ዓመት ተኩል ውስጥ ይህንን ጨርሶ ቀጣይነት ባለው መልኩ የመንግስት መዋቅር ስራውን ይቀጥልበታል የሚል እምነት አለን። ወደ መጨረሻ አካባቢ ደርሰናል ዶክተር። የተወደዳችሁ አድማጮች ከሼልፍ ላይ የተሰኘውን ፕሮግራማችንን ነው ያደመጣችሁት የምትገኙት። እንግዳችን ዶክተር ተስፋዬ አዋስ
بإثيوبيا بزايوت إنستيتيوت يا مدانيت إزوات بروجكت وانا أستمبارينا تشو كستشو كانو كوي تايا درغن من نجنيو تكرا تاتشنم بزيورو ساقو داينو نجري يزي بروجكت وانا لاما يا إثيوبيا يا مدانيت إزواتن تأبكو لزمنات ما كوي يتلاي نو وانا تكرا تاترقو زبوتان بلو نيال إي زبوتان بميلو زادي ويم تكنيك بلا لنجلسون چلا لنجري هي لزمنات اللي كوي የማድረጊያ ዘዴ ነው ግን ተጨባጭነት ባለው መልኩ ይሄ መረጃ አጥኚዎች ቢፈልጉት ህብረተሰቡ ቢፈልገው በምን መልኩ መጠቀም ይቻላል በተለይ ደግሞ ሳይንሳዊ መንገድ ተከትለው የሚል ነገርስ ቢነሳ እንግዲህ እነዚህ በመናቋቋማቸው የመስክጅን ባንኮች ከተላየ ከዛ በተለይ በሐሳብ የሚገኝበት ስርዓት መዳር ውስጥ የሚገኙትን የመንያይ ጻዋቶች በአንድ ቦታ አሰባስበን እንዲጠበቁ ስለምናደርግ ለምሳሌ መጠበቅ ብቻ ሳይሆን ዘራቸውንም ደግሞ ለማህበረሰቡ ስለምናሰራጭ ማህበረሰቡ ሁሉ ጊዜ እነዚህ መድኃኒት ጽዋቶች መትከል ሲፈልግ የዘር ምንጭ ሆኖ ያገለግላሉ ማለት ነው። ተመራማሪዎች ለተለያየ ምርምር ደን ውስጥ ሄደው ከመፈለግ ይልቅ ከአንድ ቦታ ማንነታቸው ተለይቶ ባህሪያቸው ተተንትኖ ስለሚቀመጡ ለምርምር በቀላሉ መጠቀም ይችላሉ ወይም ዝግጁ የሆነ ነው ማለት ይችላል። ስለዚህ ይሄንን ለማግኘት የሚፈልግ በተለይ ሳይቶቹ ባሉበት አካባቢ የሚገኙ መርመር ተቋማት ወይም ተመራማሪዎች በቀጥታ ከሳይቱ መውሰድ ይችላሉ። አዲስ አበባ አካባቢ ደግሞ ያለው ደግሞ በኢትዮጵያ ዘይት ኢንስቲትዩት መጥተው ከጂም ባንካችን ውስጥ ያሉትን ዘሮች የሚጠየቅበትን ፎርም ሞልተው ጠይቀው ፕሮፖዛላቸውን አመጣው የሚሰሩትን ነገር ማሳወቅ አለባቸው በዛ መስረት ወስደው ምርምሩ መቀጠል ይችላሉ ማለት ነው። ከ1972 ጀምሮ ተጠንቶ አሁን በ8 ጥራዝ በ10 ጥራዝ እና በ8 ቮሊዩም የታተመ ጥናት አለ በተለይ በ ፍሎራ ኦፍ ኢትዮጵያ እንደ ሪቲሪያ በሚል ርዕስ ማለት ነው። እነዛ ውስጥ እንግዲህ ከ6000 በላይ እጽዋት ተካተዋል ከነዛ ውስጥ 1000 የሚሆኑት የመድኃኒት እጽዋት ናቸው ይላል። ከነዛ ደግሞ በጣም ጥቂቶቹ ናቸው በግልጽ የታወቁት ለምን ለምን እንደሚያገለግሉ ይላልና አብዛኛዎቹ መጠናት ይኖርባቸዋል ወደሚል ነገር ያመጣናልና ከዚህ ፕሮጀክት አንጻር እነዚህን አጥንቶ አይደንቲፋይ ከማድረግ አንጻር ለህብረተሰቡ ከማሳወቅ አንጻርና ጥቅማቸውና ሊሰጡ የሚችለውን አገልግሎት ከማሳወቅስ አንጻር እንዴት መታየት ይችላል? አሁን የጥበቃ በሚካሄድባቸው አካባቢ የሚገኙ እጽዋቶችን በሙሉ ስንለያቸው የምንጠቀመው የኢትዮጵያን ፍሎራ መጽሐፍ ነው። ኢትዮጵያና የኤርትራ ፍሎራ መጽሐፍ ወይም ደግሞ ብሔራዊ የጥዋት ቤተ መዘክርም ያለው አሁንም አዲስ አበባ ዩኒቨርሲቲ ይሄ የፍሎራ መጽሐፎች ወይም ደግሞ የጥዋት መጽሐፍት የጻፈበት ነው 8 ቮሊዩም እነሱ ናቸው መሰረት ምናደርገው ለመለየት። በርግጥ አሁንም እኛም ያገኘናቸው በዛው ውስጥ ያልተካተቱ ለኢትዮጵያ አዲስ የሆኑ ወይም ለሳይንስም አዲስ የሆኑ እጽዋቶች ካለቀ በኋላ ማለት ነው የሚያገኘንባቸውና ከነሱ ጋርም ሆነን ወደፊት የምናካትትበት ሁኔታ ይኖራል። ሆኖም ግን ኢትዮጵያን እጽዋት ለመለየት መሰረቱ አሁንም ይሄ መጽሐፍ ነው ማለት ይቻላል ብሎ መደምደምም ይቻላል። ምን እኛም ስንጠብቅ እጽዋቶችን ስናስቀምጥ ምን ጥቅም በዘዴ እነሱ የጻፉት መጽሐፍ በመጠቀም ነው። ስለዚህ ያው መሰረቱ ያ ነው። ያንን ተጠቅመን ስንሰራ እንግዲህ ያልታወቁ ወይም ደግሞ በዛ መጽሐፍ ውስጥ በመናይትነትም ያልተመዘገቡትን በተለያዩ ዩኒቨርሲቲዎች በሚደረጉ ጥናት መለየት ይችላል። ዋናው የሚፈልገው ከፍሎራ የሚፈልገው የሳይንስ ስሙን መለየት ነው። ባህላዊ አጠቃቀሙን ግን ከማህበረሰቡ ጋር በሚደረጉ ጥናቶች እየተለዩ የሚሄዱበት ሁኔታ ይኖራል። በጣም ነው ማመሰግነው የተወደዳችሁ አድማጮች ዶክተር ተስፋይ ሐዋስ በኢትዮጵያ ብዛዮት ኢንስቲትዩት የመድኃኒት እጽዋት ፕሮጀክት ዋና አስተባባሪ ከሳቸው ጋር ቆይታ አድርገናል። እንግዲህ ለሚኖራችሁ ሐሳብ 0927350035 ላይ የደወላችሁ ሐሳባችሁን ልሰጡን ይችላልላችሁ። ዶክተርን ከልባት ያመሰግናለሁ።